በ15ኛው ክፍለ ዘመን የተከሰቱ ወረርሽኞች ከቀደሙት በተሻለ ሁኔታ በታሪክ መዝገብ ተጽፈው የተቀመጡ ናቸው። የመጀመሪያውን ወረርሽኝ የመዘገበው ማቅሪሲ የተባለ የአረብ ታሪክ ጸሐፊ ነው። ማቅሪሲ እንደዘገበው አጼ ዘርዓ ያዕቆብ ወደ ስልጣን ማማ ይወጡ በነበረበት ዘመን በ839 ዓመተ ሂጅራ ከ1435 እስከ 1436 ዓመተ ምህረት መላ ሀገሩን ያዳረሰ የበሽታ ወረርሽኝ ተከስቶ ህዝቡን ፈጀው። በጊዜው የነበረው ገዢ ሞተ። ይህ ገዢ በስም ባይተከስም ምናልባትም ከአጼ ዘርዓ ያዕቆብ በፊት በድምሩ ለአራት ዓመታት ብቻ ስልጣን ላይ ከነበሩት እንድሪያስ ተክለ ማርያም ሰርዌ ኢየሱስ ወይንም አምደ ኢየሱስ አንዱ ሳይሆን እንዳልቀረ ይገመታል። አጼ ዘርዓ ያዕቆብ ዜና መዋዕል እንደተጻፈው ከ1454 እስከ 1468 ዓመተ ምህረት ባሉት ዓመታት ተከታታይ የበሽታ ወረርሽኞች ሲከሰቱ አጼ ዘርዓ ያዕቆብ አዲስ በቆረቆሯት መናገሻ ከተማቸው ደብረ ብርሃን ነበሩ። የከተማው ሰው የሞተን ቀባሪ እስኪጠፋ በወረርሽኙ አለቀ። ንጉሱ ዘርዓ ያዕቆብም መታሰቢያው በቆመበት ህዝቡን በወረርሽኝ ላይፈጅ ከአምላኩ ቃል ኪዳን ባለው ቅዱስ ቂርቆስ ስም ቤተክርስቲያን እንዲገነባ አዘዙ። ተገነባም። ከዚያም በኋላ የዜና መዋዕሉ ጸሐፊ እንደሚናገረው የንጉሱ እምነት ጠንካራነት ወረርሽኙን ወደ ቤተ መንግስቱ ክልል እንዳይደርስ አደረገው። ወረርሽኙ ከጠፋ በኋላ አጼ ዘርዓ ያዕቆብ የተረፈውን ሰው በአንድ እንዲሰበሰብ አዘዙ። በእጃቸውም በትርና የዛፍ ቅርንጫፍ እንዲይዙ አደረጉ። ንጉሱም ስብስቡን የወንጌላውያን ጉባኤ በትሩንም በትረ ሙሴ ሲሉ ሰየሙት። የተሰበሰበው ሰው በያዘው ቅርንጫፍ ጸበል እያርከፈከፈ የሞተውን ሰው በወጉ ቀበረ። ተመሳሳይ ወረርሽኝ በገድለ ክርስቶስ ሰምራ ተጠቅሶ ይገኛል። በገድሉ እንደተጻፈው በዘመኑ ዓለምን ሁሉ ያካለለ በጦር ሰራዊት የተመሰለ ወረርሽኝ ተከስቶ ነበር። ብዙ ሰው አለቀ። ቤቶቹም በእንባና ለቅሶ ተሞሉ። ገድሉ እንደሚነግረን ቅዱስ ክርስቶስ ሰምራ ከሰራዊቱ አንዱን ወታደር አነጋግሯለች። ይህንን የመሰለ ወረርሽኝ በአጼ ዘርዓ ያዕቆብ ዘመን በወረብ በኖሩት በቅዱስ ፍሬ ሚካኤልና በቅዱስ ዘርዓ አብርሃም ገድላት ተጽፎ ይገኛል። በዚህ ወረርሽኝ ሳቢያ ቅዱስ ፍሬ ሚካኤልን ጨምሮ ወንድሞቹና የእህቶቹ ልጆች አልቀዋል። በ15ኛው መቶ ክፍለ ዘመን በተጻፈው ተአምረ ማርያም ላይ በግልጽ እንደሚታየው ደግሞ ኢትዮጵያውያን ስለ ወረርሽኝ አብዝተው ያስቡና ይጨነቁ ነበር። በተአምረ ማርያም 3 ተከታታይ ወረርሽኞች የተጠቀሱ ሲሆን 3ኛውና ከሁሉም የከፋው ሕፃናትን ጨምሮ ብዙ ሰው የፈጀ ነበር። በዘመኑ ሰው በሐዘን ተኮራምቶ የሚያደርገው ጠፍቶት የራሱ ሞት ይጠባበቅ ነበር። በ16ኛው ክፍለ ዘመን 5 ያህል ወረርሽኞች በኢትዮጵያ ተከስተዋል። የመጀመሪያው ለዲፕሎማሲያዊ ተልእኮ በ1520ዎቹ ወደ ኢትዮጵያ የመጡትን ፖርቹጋላዊ ሚስዮኖች በመራው ፍራንሲስኮ አልቫሬዝ የተመዘገበ ነው። አልቫሬዝ እንደጻፈው እሱና ቡድኑ በደብረ ቢዘን በነበሩበት ግንቦት 1520 ዓመተ ምህረት ሰዎች መታመም ጀመሩ። በሽታው የተስፋፋ ሄዶ ከጥቂቶች በቀር በበሽታው ያልተያዘ አልነበረም። በዘመኑ በነበረ የባህላዊ ሕክምና ዕውቀት ህሙማንን ለማከም ቢሞከርም ብዙዎቹን ግን ከሞት ማዳን አልተቻለም ነበር። ከሟቾቹም ውስጥ የአርሜኒያ መንግስት መልእክተኛ የነበረው ሙራድ አንዱ ነበር። ይህ አልቫሬዝ የጠቀሰው ወረርሽኝ በደብረ ሊባኖሱ አባ ምኔት አባ እንባቆም ታሪክ ውስጥ ከተጻፈው ጋር ተመሳሳይ ነው። በዚህ መዝገብ እንደተገለጸው ከ400 ያላነሱ መነኮሳት በአንድ ዓመት ውስጥ በበሽታ ወረርሽኝ ሞተው በአባ እንባቆም ተቀብረዋል። የሁለተኛው ወረርሽኝ የመጀመሪያው ከተከሰተው ግማሽ ምዕት ዓመት በኋላ የተከሰተ ነው። በሐረር በተገኘው የአረብኛ መዝገብ ተጽፎ እንደሚገኘው በ975 ዓመተ ሂጅራ
ከ1567 እስከ 1568 ዓመተ ምህረት አሰቃቂ ረሃብን ተከትሎ የመጣው የበሽታ ወረርሽኝ ስመጥሩን የሐረር ገዢ አሚር ኑርን ጨምሮ ብዙዎቹን ቀጥፏል። ሶስተኛው ወረርሽኝ የተከሰተው በአጼ ሰርጸ ድንግል ዘመነ መንግስት ማክተሚያ ገደማ ነው። በንጉሱ ዜና መዓዋል እንደተጻፈው ወረርሽኙ በቤተ መንግስት ተከስቶ ብዙዎቹን ፈጅቷል። ይህ ወረርሽኝ ወይንም በተመሳሳይ ዘመን የተከሰተ ሌላ ወረርሽኝ ይሁን ባይታወቅም በጣና ሐይቅ በዘግ የሚገኘው ደብር መስራች በሆኑት በትረ ማርያም ገድል ተጽፎ ይገኛል። አራተኛ ወረርሽኝ በዳሞት የተከሰተው ሲሆን አባ በትረ ማርያምን ጨምሮ ሁሉንም ተከታዮቻቸውን የለከፈ ነበር። ይሁንና በቅዱሱ አባት ጸሎት ሁሉም ከሞት ሊተርፉ በቅተዋል። ከጥቂት ጊዜ በኋላ ግን ህዝቡ በአምላኩ የተደረገለትን ምህረት በመርሳቱና በመስነፉ በተከሰተ ረሃብ ብዙዎቹ አለቁ። በኋላ ላይ አባ በትረ ማርያም ህዝቡን ለጸሎት ጠርተው ወደ አምላካቸው በመማጸናቸው ጸሎታቸው ተሰምቶ በሽታውም ረሃቡም ተወገደ። በ17ኛው ክፍለ ዘመን ምን ተከሰተ ለሚለው በክፍል 3 ላይ እንመለስበታለን። እስከዛው ግን ውድ የሰዋሰው ቤተሰቦቻችን ራሳችሁንና ቤተሰቦቻችሁን ከኮሮና ቫይረስ እንድትጠብቁ መልእክታችን ነው። ውድ የሰዋሰው ቤተሰቦች የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሑፎችን ይከታተሉ። ከwww.sawaso.com ወይም ከGoogle Play እና ከApp Store መተግበሪያዎችን በማውረድ ሁሉንም የሰዋሰው ጽሑፎች ያገኙ ወይም የራስዎትን ጽሑፎች ለሌሎች አጋሩ። ቤተሰብ ይሁኑ። እናመሰግናለን።